maqaan Waaqayyoo Waaqa jiraata kan eebbifameef kan galateeffame haa ta'u, nagaan gooftaa keenya Yesuus Kiristoos hunda keessan duukaa haa ta'u. በጌታ በኢየሱስ ስም ሰላም እላችኋለሁ። የጌታችን የኢየሱስ ሰላም ከሁላችሁ ጋር ይሁን። እንደ እግዚአብሔር አለ ማንም የለም። ከነከ ዋቀዮራ እኝም ቱንጅሩ ገለኒ ዋቀዮ ተፈታው የሮ ከነ ከሳ ድቢ ዋቀዮ ወሊን ርማቹ አብሴና ድቢ ዋቀዮ ወሊን ርማና ዋቀዮ ጉዳይ ስናይብሱ ግቡ። የእግዚአብሔርን ቃል አብረን እንከፋፈላለን። እግዚአብሔር መልካም ነው። እንደ እግዚአብሔር ያለ ደግሞ ማንም የለም። ካናካ ዋቀዮሞ እንጁ ገለኒ ዋቀዮ ተፈታው ዋቀዮ ጋሪዳ ጉያራራ ዱቤ ዋቀዮ ካኑ ለኒላሉ ራጂቸ ኤርሚያስ በቆና ቁዳቶርባ ሻኒ ዲያንጋ ሰደቲት ዛሬ ምናየው የእግዚአብሔር ቃል ትንቢተ ኤርሚያስ ምዕራፍ 17 ቁጥር 5 እስከ 8 እናያለን። ኦርሴንታን በገና ጋንፍተኒ ጉዳዋ ቀዩ ስናይብሱ የመጣችሁ እንኳን በሰላም መጣችሁ። እግዚአብሔር ይባርካችሁ። በጌታ በኢየሱስ ስም ድቢዋ ቀዩዳ ነን ድቢሳ መቃ ጎፍታ ኢየሱስ ይቲኒ በቆና ቁጥር 4 ራጅር ሚያስ በቆና ቁጥር 4 ለኮንሰ ጀን ይመሰደት ተናን በዘማካ ጎፍታ ኢየሱስ ሲቲን አማስ ዋቀዮ ተፉፌ ነምኒ ነማ ማናቱ ጀብነ ይሬ ፎኒስ ካኒ አብደቱ ያደሳ ዋቀዮ ራካን ዴብሱ አባራማ እኒያከሙካ ባላ ኢራ ሀርጨኤ ቆባሳ ለፋ ኦና ኬሳ ኢጃጁ ኢሳ አከላ ፈጎጋ ወብክ ብክልቹ እንደንደኘ አከላፋ ሶግዳ ኢዶናምኒ ኬስ እንጅራነቲ ኢዶናምኒ እንጅራነ ኬሳቲ አርገሙቲ ዋንተ ጋሪን የሙድፉ አርጉ እንደንደው ለቆብሰ ተርበራ ገሩ ነምኒ አና ዋቀዮን አማነቱ አና ዱዋስ ካኒ ኦፍኪን አገመቱ ነምኒ አከሲ አከሙካ ያአ ቢሻኒ ቀርቀረ አበሜ ሂድሳ ገራ ቢሻኒቲ ያፈቱ ሙክቺ ሆአ የሙ ዱፉ እንዘዳቱ የሮ ኡንዱማ ኢለሊሳ የሮ ኡንዱማ ኢለሊሳ ጫምሳን ኢሳ እንዘዳችሱ ጫምሳን ኢሳ ኢያደሱ የሮትስ ኢጃ ኢንጎራታ ገለኒ ዋቀዮ ተፋታ ዱቢ ዋቀዮራ አማርፋን በአማርኛ ማነባዋለሁ። ቁጥር 5 ምዕራፍ 17 ቁጥር 5 እግዚአብሔር እንዲህ ይላል፣ በሰው የሚታመን ሥጋ ለባሹን ክንድ የሚያደርግ ልቡንም ከእግዚአብሔር የሚመልስ ሰው እርጉም ነው። ቁጥር 7 ላይ አልፌ ያነባለሁ። በእግዚአብሔር የሚታመን እምነቱን እግዚአብሔር የሆነ ሰው ብሩክ ነው ይላል። የጌታ ስም የተባረከ ይሁን። መካን ዋቀዮ ከኔ ድፈም ያተው ዱቢ ዋቀዮ ዶክራቲ ከንት ድበቱ ዋለማ ዋቀዮ ነማማነቱ ፊ ነማማ አማነቱ እዶ ለማ ድበታቹ በእግዚአብሔር የሚታመንና በሰው የሚታመን ሁለት ትልልቅ ቃላት ይናገራል። ጀቻ ጉዳ ለማቶ ጅራ አስከት ከነገኑ ነመቲ አማኑ ፊ ዋቀዮ ተአማኑ ሰገምቱ ጫላ ሰከምቱ ጋሪዳ ሰከምቱ አማሰ ጀሩስ ሞደባዘ ለፈቃይረች ሰከምቱ ጀቀባብ ሰከምቱ ከየን ቀምነስ ዱበቴ ጅረጀቻ ማን ፍሬ ያለ በእግዚአብሔር የሚታመን በሰው የሚታመን ፍሬው ማን ነው የሚኖረው የሚል ነገር የእግዚአብሔር ቃል እዚህ ጋር ተላላቅ ቃላት እዚህ ጋር ይናገራል። እግዚአብሔር ቃሉ እንድናገራን እንድፈታልን ጸልያለን። እግዚአብሔር ለእናንተም እንድናገር ጸልዩን ጸልያለን። እግዚአብሔር መልካም ነው። ዋቀዮ ጋሪዳ ዋቀዮ ዱቢ ከረከኑ ዱበቱ ፈከኑ ኢብሱፍኒ ከረነ ወሉማን ጎፍታው አቃለ ባውል ፋት የሰማይና ምድር ጌታ አባቶ ይተባረክ። በጌታ በኢየሱስ ክርስቶስ ስለዚህ ሰዓትና ጊዜ አንተ ብቻ ክብሬን ግለጽ።
yeroo kanaatiinsa ati kana keessa ulfina kee mul'isi. Dubbii sagalee kee kanatti ibsaa nuuf qabi. Eeniin qaal bageetaachin madaalitaachin bayyesuusin sama'aatiin kafte yaabbaatee amlaakee manfas biraaniin abirte layyaan daandaachin mittinnaagarau nagar bageetaachin madaalitaachin bayyesuusin tanaagar. Kafaat gulbat bayyesuusin yetawaggaayuun haayilaat silxaanaa siraachoo yefarraseeyuun hojiin seexanaa hojiin afura hamaadha maqaa gooftaa yesuusin kan diigame haa ta'u karoorri kee yaadni kee gooftaa anaatiif obboloota kootti waan dubbachuu feetee jaallatte sekendiif daqiiqaan keetuun sin. Wanni sin orguun jiraatiin dabarfadhu dubbadhu hojii kee hojjedhu. Yaan daandaachi tolitti naagaree fallakkeen barsiisi keenya daqiiqaa hoosti bayyesuus kiristoos malitti. Wagenochee lenee yaalke nagar awun yaalamani makkalkalba kiristoos yesuun samaa ati kafat kibirii eeggalate. Bageetaa bayyesuus mittaa dargau nagar hullu sila simii sila kibirii adirgau. Ba'aa booldi boonfas kiddusaan dablaake maqaa abbaa ilma afura qulqullootiin. Ameen. Galanni waaqayyootiif haa ta'u. Dubbiin waaqayyoodhaa akkas jedha. Ammas waaqayyo itti fufee jedha. Namni nama amanatu abaaramaadha. Egzaabiheerem andii aale basawu yemmitti aman. Sigaala baashin kindi yemmiyaadarqi irgum na ulaal. Namni waaqayyoon amanate moo maal ta'a jedhenu eebbifamaadha. Egzaabiheer yemmitti aman. Iminatuum egzaabiheer yoonee demmoo. ብሩክ ነው ይላል እርግም እና ብሩክ የሚባል አለ ሲጋ ማለት ነው እግዚአብሔር ቃል ሲነገር ሰው በሚታመርበት ጊዜ እርግም ነው አለ በእግዚአብሔር በሚያምንበት ጊዜ ደግሞ ብሩክ ነው አለ እግዚአብሔር ሃሌሉያ በእግዚአብሔር በሚናምንበት ጊዜ ወገኖቼ ያለምንም ጥያቄ በረከት አለ ማለት ነው ምክንያቱም እግዚአብሔር ሁሉ በጁ ሁሉ በደጁ የሆነ ጌታ እሱ ምንድነው ያለ ይባርካል ማለት ነው ብሩክ ነው በመጀመሪያ ደረጃ ሰው በእግዚአብሔር ሲታመን የተኛው ነገር ነው ማለት ነው ቀኝውን ግራ በእግዚአብሔር የምታመን ነፍስ በእግዚአብሔር የምታመን ሰው ብሩክ ነው ነምኒ ቢታኑ ተው ምርጋኑ ተው ነምኒ ዋቀዮቲ አመነ ነምኒ ዋቀዮኒ ቀቡ ማሊ ተአ ኤብፈማዳ የልብ ዋቀዮዳ ነምኒ ነማ አማነት ገሩ አባራማ ቀጨ ኤባቲ አባርስ ዋቀዮ አባርሰቲ ማይጉ ስናኤኩ ዋቀዮ ከነኒ ኤብሱ ነማ ከሚቲ ነማ ኢሳማነቱ ጃብር እንዲላል በሰው የምታመን ሲጋላባሽን እግዚአብሔር እንዲህ ይላል በሰው የምታመን ሲጋለባሽን ክንዱንም የሚያደርግ ልቡ ከእግዚአብሔር የሚመለስ ሰው እርጉም ነው። በእግዚአብሔር የምታመን እምነቱም እግዚአብሔር የሆነ ሰው ብሩክ ነው። ሃሌሉያ። በጣም የሚገርማችሁ ዱብን ዋቀዮ አባየዋ ሲነብከሰቲ ዋን ተኮ ይድበቲ ኤባ አባርሳ ይሮካምተ አባራማ ይሮካም ሞ ኤብፎም ጋፎ ዋቀዮን አማናቱ ናሚ ሂኔ ኤብፎም አይቾ ጋፎ ዋቀዮን አማናቹ ዲሰ አማንቲሳ ኦካሪሲሞ ኢረጀ ቢነሳ ነማ ጎደቲ ይሮሰነ ማልታ አጀደ ዱቢ ዋቀዮና አከዘደ ኢረደ ቤዝነ ዱቢሳ አማስ ዋቀዮ ትፉፌ ናምኒ ነማ አማናቱ ጀብነ ኢረ ፎኒስ ከኒ አብደቱ ያደሳስ ዋቀራ ከንካሱ አባራማ ዱካቡር ለኮምሳ ጃራቲ ሞከሰደ እኒ አካ ሙካ ባሊ ኢራ ሀርጨኤ ቆባሳ ለፈኦና ኬሳ ኢጃጁቲ ነማሰከም ነማ ጀብነ ኢረ ነማ ዮኪን ኢረ ፎኒ አብደቱ አማንቲሳ ዋቀዮ ራዲቢሲ ኢጀሳ ዋቀዮ ራካሲ ከሮራ ዋቀዮ ወጅን ቀቡ ዮዲሰ አደምሳ ዋቀዮ ወጅን ቀቡ እና ዲሰ ከእግዚአብሔር ጋር የጀመረው ራኢክ ከተወ ሐሳቡን ከእግዚአብሔር ከመለሰ ልቡን ከእግዚአብሔር ከመለሰ ከእግዚአብሔር ጋር የጀመረው ሩጫ በመንገድ ላይ ካቆመ እሱ ምን ይሆናል አለ በምድረ በዳ እንደሚገኝ እንደ በምድረ በዳ ያለ ዛፍ ቅጠሉም እንደሚራገፍ
ብቻ እንደሚቆም ያለ ምንም ቅጠል የሚቆም ማለት ነው። ምንም የለውም። ለምን ሲባል ምድረ በዳ ላይ ያለ፣ ለምን ሲባል ምንም ነገር ልምላሜ የለም እግዚአብሔር ስለሌለ ማለት ነው። ወገኖቼ አንድ ነገር ልንገራቸው፣ ታላቅ እግዚአብሔር ሰማይና ምድር ፈጣሪ እግዚአብሔር ፀሐይን የሚያወጣ ዝናብን የሚያዘንብ እግዚአብሔር እሱ በሱ የሚታመን ሰው ማለት ነው። ሁሉ ጊዜ የትም ቦታ ይሁን የትም ቦታ ይሁን እዛ እግዚአብሔር ከሱ ጋር ካለ ከሱ ጋር እግዚአብሔር ከሆነ በእግዚአብሔር ከታመነ በእግዚአብሔር ክንድ በእግዚአብሔር ኃይል ከተደገፈ እግዚአብሔር ከሱ ጋር ይሆናል። ነምኒ ኤሰልና ጣበት የዋቀዮን አማናት የዋቀዮ ይሳ ወጀንጅራት የዋቀዮ ሳ ጉዳቲ ህርከተ ኤሰል እና ጅራት ነሚ ቢፈማ ገሩ ዋቀዮ ወጅን ይና እንጅራን የዋቀዮን አማናቹ ዳዲስ አካ ሙከሳ ለፋ ኦና ኬሰ አበቱ ለፋሳ ወማ በቀጮ እንደደኘ ጋቦ ዋንጋሪ ንፉ አርጉ እንደደው መልካም በመጣ ጊዜ አይም አለ። በምድረ በዳ እንደሚቆም ዛፍ ምንም ቅጠል እንደሌለ መልካም ነገር በመጣ ጊዜ አይም አለ። በእግዚአብሔር የማይታመን ሰው ማለት ነው። በእግዚአብሔር የሚታመን ሰው ግን እንደሱ አይደለም። ሁሉ ጊዜ ልምላሜ፣ ሁሉ ጊዜ ፍሬ አለ፣ ሁሉ ጊዜ ቅጠል አለ። ለምን ሲባል በእግዚአብሔር የሚታመን ክንዱንም እግዚአብሔር ያደረገ እምነቱን እግዚአብሔር ያደረገ እግዚአብሔርን የተደገፈ እግዚአብሔር አባቴ ነው ያለ ሰው እግዚአብሔር አምላኬ ነው ያለ ሰው ምድረ በዳይን ያለመልማል ብሎ እግዚአብሔርን የተደገፈ ሰው ሁሉ ጊዜ ይለመልማል። ምን ይላል? በእግዚአብሔር የሚያምን ሰው ልክ በወንዝ ዳር የተተከለ ዛፍ ነው አለ። በጋ ክረምት ሳይል ሁሉ ጊዜ የለመለመ ፍሬ ያፈራል። ፍሬ አይታጣም። በቃ በፍሬ የታወቀ ነው ማለት ነው። ለምን ሲባል በወንዝ ዳር እንደቆመ ነው አለ። በወንዝ ዳር እንደተተከለ ዛፍ ነው አለ። ቅጠል አለ፣ ፍሬ አለ። ነመከሚ ነሚ ዋቀዮቲን አማናቴ ነምኒ ዋቀዮ አማናት አከሙ ከብሻን ቅርቀራ ራበቴ ትጀዴ ባለኒ ቀበጀዴ እጀኒ ቀበጀዴ ባለ በርባቻና ባል ረጅራጀቹ እጀ በርባቻና ረጅራጀቹ ኡማረኮን እንጂ ሰው ምን ሰማል ገናን ሂደሳ ገረ ብሻን ትያፈታ ብሻን ቡቄ አበታ ነምኒ ዋቀዮ አማናቱ አከሙ ከሰናት ይችሉ። በእግዚአብሔር የሚታመን ሰው በምንድን ነው የሚመሰለው? በወንዝ ዳር የተተከለ ዛፍ በጋ አይልም ክረምት አይልም ፍሬ ያፈራል። ቅጠሉ ሁሉ ጊዜ አረንጓዴ ነው። ባልሳ የረው እንዱማ መገሪሳ ሃሌሉያ ከምባላ በርባቸረ ቁራ እርገጣ ከልጀ በርባቸረ ቁራ እርገጣ። ቅጠል ከተፈለገ ያለ ፍሬ ከተፈለገ ያለ ለምን ሲባል በውሃ ዳር ስላለ ዛፍ ልክ እንደሱ ምሳሌ ነው እግዚአብሔር የተናገረ። በጣም የሚያሳዝን ደግሞ በእግዚአብሔር ሳይሆን በሰው የታመነ ስጋ ለባሽን ከድ ያደረገ እሱ ግን አለ እርጉም ነው አለ። በእግዚአብሔር የታመነ ግን ብሩክ ነው አለ። አጭርና ግልጽ ማለት ነው። እርጉምና ብሩክ የቱን እንምረጥ? ምርጫ ምርጫ እናደርግ። ብሩክ ነው እርጉም ነው? ማንም ሰው እርጉምን የሚመርጥ የለም። ግን ሰው ሳቂ በራሱ ይታመናል፣ በክንዱ ይታመናል፣ በራሱ ጉልበት፣ በራሱ እውቀት፣ በዘመድ በተለያየ ሊደገፍ ይችላል፣ እግዚአብሔር ሊረሳ ይችላል። ግን እግዚአብሔር በዛ ውጤት ማለት ነው በሰው የተደገፈ ስጋ ለባሽን ክንድ ያደረገን ውጤቱ ምን እንደዋለ እግዚአብሔር መልካም ነገር በመጣ ጊዜ አይም አለ። በምድረ በዳ እንደሚቆም ዛፍ ነው። ምንም ነገር ቅጠል የለውም፣ ፍሬ የለውም። ብቻው ነው አለ። ምንም ነገር የለውም አለ። ደረቅ ነው አለ። ምንም አይታይም፣ ምንም አይገኝም፣ ፍሬ የለው፣ ቅጠልም የለው። ለምን ሲባል ምድረ በዳ ላይ ስላለ የማይለማበት ቦታ ስላለ መልካም ይመጣል ግን አያገኝም። ዋንጋሪ እናርፌ ዋቀዮን ወይ ነማነነ እሬ ጀቢና እሬ ፎኒት ዋንርከቴ ዋንተናማ አማነቴ ማሊ ዋንጋር ይወል ጀለባዎች ወል ጀለደርቦች
namun tokko tokko kasir malifi e badini nol brother bet dubbi wa kayo sirata ka dubatutti wanti tokko saatre la faka wan gari jinka wal brana ma dabarsu jabina irrefoni nama amanachuda kana natu jara tun tay dubbi wa kayo tuje nama manachudi namni nama amanatu abara ma da jede abara ma da tuma ichura wan gari yemudu narguede wan gari nindufa garu nargun wan gari nindufa ininargu wal brana bochuda sababu nisa esal abacha wanjiru lafa goga ke sawana abacha jiru sababu nisa esal abacha jiru wanta te irre nama foni jala abacha wanjiru namma kasira mali de jere abara ma da jere nemni wa qayyo nama tu mal jere ebi fa ma da jere wanti garin isargate wan gari ji walar gocho kabal kam na gargar higananyal man ba egzabere mitamman sorry ba egzabere mitamman nafsi hulli gize መልካም ነገር በመጣ ጊዜ መልካም ነገር አጣ ሶሪ ገሩ ነምኒ አና ዋቀዮን አማናቱ አና ዱዋት ሲ ካኒ ኦፍ ኬኑ ሀገመዱ ነምኒ አከሲዳ አከሙካ ያ አብሻኒ ቀርቀራ አበሜ ሂድሳ ገራ ቢሻሪቲ ያ ፈቱ ሙክቲ ኦአ yemmudufu insodatu yeroonduma balas yero unduma illa lisa tamsa isa yadesu yero tis ija ingorata kalani waqayyo dimata tamsa isa yadesu yero yerot mal gora tare ije gora tare sorry yero yerotti ije gora ta mali jennan chamsan umnan zodat mali bushan bukela abata wanta tay qarqara bushani jira balisa incholi gu hillali samale ijennab ije qabata mali bushan bukela abata wanta tay በወንዝ ዳር እንደቆመ ዛፍ ነው አለ በጋ በመጣ ጊዜ አይፈራም ሁሉ ጊዜ ቅጠሉ የለመለመ ነው ፍሬው ደግሞ ሁሉ ጊዜ ፍሬ አለ ለምን ሲባል በውሃው ዳር ስላለ በወንዝ ዳር ስላለ ልክ እንደሱ ነው በእግዚአብሔር የምታመን ሰው አለ ዛሬ ወገኖቼ በእግዚአብሔር የምትታመኑ ሰዎች ልንገራችሁ እናንተ ማለት ልክ ወንዝ ዳር የተተከለ ዛፍ ማለት ነው በእግዚአብሔር የምትታመኑ ግን ያላችሁ ቦታ ምድረ በዳ ነው ምንም ነገር የለውም ግን በማን ታምናችኋል በእግዚአብሔር ታምናችኋል እምነታችሁን እግዚአብሔር አደርጋችኋል ስለዚህ እግዚአብሔር ሁሉ ጊዜ ከናንተ ላይ ቅጠል ከናንተ ላይ ፍሬ እንዳይጠፋ ይባርካችኋል ማለት ነው በፍሬ በቅጠል ይባርካችኋል ቅጠል ካለ ፍሬ አለ ማለት ነው እግዚአብሔር አለ ማለት ነው የሮውንድ ማጭራ ወሪዋ ቀዮና ማነተን ወሪዋ ቀዮና የገታን ሲሁንደ እጭራ አከሙከ ቡሻን ቅርቀራቲ ጀዴ ሙካን ፈቀኝ ፍረቴ ዋቀዮ ደባታቾ እዶስ እንጅራ አጣኒ ለፎኦና ተውደንዳ ገሞጂ ተውደንዳ ሚጃቹ ዲሱደንዳ ስራቹ ዲሱደንዳ ሃልዩ ሲስተሚኒዩ ጀቀማ ተውደንዳ ገሩዋ ቀዮዋን ስኒ ሁንጅሮፊ የሮውንድ ማማኒ ኤብፈሞረቹ እጂ ስንራን ኢባሙ የቹዳ አላ ዶናሚ ዋቀዮን አማነተ ለፈ አከ ጀቹሊሲ ለፈ ካሮራ አከከ ዋቀዮ ጀቹ አከከ ዋቀዮ ከሰይቱ ጅርተኒ ናኖንሳ ምጀታሚቲ ሃሊሳ ምጀታሚቲ ገሩ አከከ ዋቀዮ ከሰጅርቱ ገሩ ዋቀዮ ነይ ጋጅርቱ ካናፊ እስንራ እጂን ኢባም እስንራ ባሊን ኢባም ነምኒ ዋቀዮኒ ነማነ ነገሩ እራ ባለርጨ አከሙከ ጎጋ ቆባዳ አበቱቲ qoba wa furran qab qoba abata goga da jidamiti balayin qab irran ceetum ko goga tur abata ejjo akkana tufdate hidbate ejjo da be wa kayo da fakenya kana furota ko
obolota ko sia unduma waqayun amanachutun barbaatisachu waqayiro ejekenya kawochu kamnachu mali fiddo garati wangul guddal lamadubate waqayu bisatin amiasraje chatin kazir edubate chechu namni nama amanato abara mahato namni waqayun amanato garu ebifamada bagizabihir ba sigalabash basaw yemittaman basigalabash sigalabashin kindi yemiyarq isu irgumno ilal telelek qal siga ያብር ምናገረው በዚህ ቃል ውስጥ ማለት ነው በዚህ ስፍራ እና እርጉም ነው ብሩክ ነው የሚል አለ ሰው ምን ሲሆን ነው እርጉም የሚሆነው በእግዚአብሔር ሳይታመን ሲቀር እግዚአብሔርን ሳይከተል ሲቀር እግዚአብሔርን ሳይጠብቅ ሲቀር በራሱ መንገድ ሲሄድ እግዚአብሔር ወደ አላከ ቦታ ሲሄድ ለምሳሌ ማለት ነው ለብላሜ ነው በጣም ጥሩ ነው ብሎ ሎጥ አንድ ጊዜ ማለት ነው ምርጫ አድርጓል የሰው ምርጫ እንደ ነው ማለት ነው እና በይሳት የተቃጠለ ሶዶም ጎሞራ በይሳት ነው የነደደ ማለት ነው ከላይ ከሰማይ በወረደ ይሳት ተቃጠለ እሱ ለብላሜ ነው ብሎ መርጦ ሄደ አንድ አንድ ጊዜ ሰው ማለት ነው በእግዚአብሔር ሐሳብ ውጭ በእግዚአብሔር ፈቃድ ውጭ በሁኔታ በመታመን ማለት ነው በሚታይ ነገር በመታመን መንገዱንና ራይሁን ለቆ ማለት ነው ስፍራውን ለቆ ማለት ነው ከእግዚአብሔር ድምጽ ውጭ ማለት ነው ከራይሁ ውጭ ማለት ነው ከምሪት ውጭ ማለት ነው ለቆ ሲሄድ ሲታይ ማለት ነው ለብላሜ ነው ግን ከጥቅት በኋላ የሚጠፋ ነው ግን ምድረበዳ ነው ምንም ነገር የለውም እግዚአብሔር ግን እዛ ስፍራ እንድንቆይ ፈልጎ ከሆነ እግዚአብሔር ግን እዛ ጋር እንድንቆይ ከፈለገ ማለት ነው በመንፈሳዊ ቢሆን በስጋዊ ወገኖቼ መንፈሳዊና ስጋዊ የሚባል ነገር ማለት ነው አንዳንድ ጊዜኛ ኮለየት የሚያደርገን ነገር አለ ሰው በመሆን ብቻ በመብላትና በመጠጣት ብቻ ለነሱ ለሌሎች ስኬታማ ስለሆኑ እኛም ስኬታማ ሆነን ብቻ መኖር ብቻ አይደለም ለስጋ ሁሉ ነገር ሊኖር ይችላል መንፈሳዊ ነገር ግን ባዶ ሊሆን ይችላል አንዳንድ ጊዜ ማለት ነው እግዚአብሔር ካለ ግን መንፈሳዊም ቢሆን ስጋ ሁሉ ሙሉ ይሆናል ማለት ነው ሁሉ ሙሉ እግዚአብሔር ካለ ሁሉ ሙሉ እግዚአብሔር ካለ እርጉም ነው እግዚአብሔር በእግዚአብሔር ያልታመነ ነፍስ በእግዚአብሔር የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ በእግዚአብሔር መንገድና በእግዚአብሔር ሐሳብ ውስጥ ያልገባ ሰው ሁሌ ምንድነው በመርገም ውስጥ ይኖራል ማለት ነው መርገም መርገም ትልቁ መርገም ማለት ያያት አይደለም እዚህ ጋር የተናገረ ያለ አባቲክ ነው እናቲክ ነው የረገመ አይልም እዚህ ጋር በእግዚአብሔር ያልታመነ በሰው የታመነ ሲጋለባሽን ክንድ ያደረገ እሱ እርጉም ነው አለ ያባቲ መርገማላለ ያያቲ መርገማላለ በፈጸም እዚጋ ምን አለ ሲጋለባሽን ክንዱ የሚያደርግ ኢምናቱን ከእግዚአብሔር የሚመልስ እሱ እርጉም ነው አለ የተረገመ ነው ማለት ነው መልካም በመጣ ጊዜ አይም አለ አይኑን ሰው ላይ ያስቀመጠ ሲጋለባሽን ክንዱን የሰውን ክንድ የደገፈ የተደገፈ ማለት ነው እምነቱን ግን ከእግዚአብሔር የመለሰ አይኑን ግን ከእግዚአብሔር ካነሳ የተረገመ ነው ያ ሰው መልካም ይመጣል ከመልካም ጋር ይተላለፋል ለማየት የለም ለመዳሰስም የለም ወደ መልካም ነገር መድረስም የለም ለምን ሲባል እግዚአብሔርን ተስፋ ስላላደረገ በእግዚአብሔር የሚያምን ግን እምነቱን እግዚአብሔር ያደረገ ግን ብሩክ ነው አለ ሃሌሉያ እና ተባቱ ነው የባረከ አይልም እኮ እንዲሁ በእግዚአብሔር ስለታመነ እግዚአብሔር ስለአመነ ምን ይሆናል ብሩክ ነው አለ ስለዚህ ወገኖቼ እና መምራት እንችላለን ማለት ነው በረከትና እርግማን በእግዚአብሔር በማመን በረከትን እንመርጣለን ሰውን በማመን ደሞ ማለትም ሲጋለባሽን ክንድ በማድረግ ደሞ እምነታችን ከእግዚአብሔር በመለስ ደሞ እርግማን ይመርጣለን ምርጫችን እኛ ራሳችን እጅ ነው በእግዚአብሔር እንታመን የተባረኩ ሰዎች ብሩክ ትባላል ቤቲ ብሩክ እንዲሆን ትፈልጋለሽ ቤትሽ ብሩክ እንዲሆን ትፈልጋለሽ በእግዚአብሔር ታመኝ ማንኪ ኤብሆምወር ባዳ ጅሬንጂኬ ኤብሆምወር ባዳ ዋቀዮቲ አማኒ ኢንፍለና ፍለነ ተቆጅራ አስራድ ቢዋቀዮ
አባራማ ዳፊ ኤቢፈማ ጀዲ በኤውን በርባዱ ኤበ በርባዱ ዋቀዩ ተመና ኢጀጌሰ ነመራ ካሳ ኢሬናማ ኢነማናቲና ዋቀዩን አማናጣ ገለኒ ዋቀዩ ቲፈታ ዋቀዩ ጋሪ ዳጀራ ነው ውያ ግድራት ሲዶ በቀናት ጀ ኢጆሌ ዋቀዩ እዶ ጋሪ እዶ ትበቆተን እዶ ትበቀተን ዶ አማናማ ባዬ ወንተ ነመገድሲሱ ዋቀዩ ነሚ ኢነማናነ አካ ሙከሳ ለፋ ኦና ኬሳ ሰባሊሳ ይራጨ ቆባላ አባቱ ዲጀ አካ ለፋሰሶ ግዳ ኢሰ ዋባሱ እንደንደኘ ዮረፈጫሰ ዋምባስ ጎጋ ከነጣበታ እት ደበለተ ወንቲ ጋሪነ ናደፈ ወሊናርገን ጀ ነመከሚት ነመነማ አማናቱ ገሩ ዋምባዬ ሲንዲቡ ለቆብሰ ሰደጥራዲ ከሴ ዮቦኒ ድቨሲ ሶራቶ ዋሊቪ ባለቀባይ ኢጃቀባይ ነምኒ ዋቀዮ ነማናቶቾ ካናፍ ጆሌ ዋቀዮ ነማናቹን ኑራ ኤገማ ስራ ኤገማ ቦሌሰኮ ቦሊቲኮ ካራፍ ዋቀዮቲ አማኑ ኑራ ኤገማቹ ዋቀዮን ቀባቹን ንዱ መረጫላ ገለኒ ዋቀዮ ፈተው በቃ ዋቀዮን ቀባቴ ናናቲ ኤቢፎማዳ በቃ በእግዚአብሔር የምትታመኑ ወገኖቼ እናንተ አንዲው የተባረካችሁ ናችሁ። በቃ ብሩክ ናት የምትባለው ስሜ ኤቢፈማ አቲ ነምኒ ዋቀዮ ነማነቱ ኤቢፈማ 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 ገባቱ ኤቢፈማ ኦልገልቱ ኤቢፈማ ካናፊ ኤቢፈምቱ ብሩክ በእግዚአብሔር ስትታመን ማለት ነው። ብሩክ ትባላለህ። ሴት ከወንድ ደግሞ ከወንድ ደግሞ እህት ብሩታይት ትባላለሽ። ለምን ሲባል በእግዚአብሔር በመታመን ማለት ነው። በቃ ይሄ የታወቀ ነው። ይሄ የእግዚአብሔር ቃል ነው። በእግዚአብሔር ስትታመን እምነትን እግዚአብሔር ስታደርግ ብሩክ እጅ በረከት ነው። አይኒ በረከት ነው። አይምሮህ በረከት ነው። ሁሉ ነገር በረከት ነው። የሚገርማችሁ ስጋ ለባሽን ግን እንደሚያደርግ እሱ አለ። መልካም ይመጣል ግን አይም መምጣቱ ይመጣል እኮ ግን አይም አለ። ለምን ሲባል በእግዚአብሔር ስላልታመነ ማለት ነው። በእግዚአብሔር የታመነ ግን እንደ ወንዝ ዳር እንደተተከለ ዛፍ ነው አለ። በጋ ሲፈራ ሲመጣ አይፈራም አለ። በቃ ለምን ሲባል ክረምት አይልም በጋ አይልም በወንዝ ዳር ስለተተከለ ያለምንም ችግር ያለምንም ጭንቀት እሱ ምን አለ ፍሬ አለ ቅጠል አለ። ኢየሱስ ክርስቶስ ጌታ ነው። በዚህ አስመስሎ ነው እግዚአብሔር የተናገረ በወንዝ ዳር እንደተተከለ ዛፍ። ስለዚህ ወገኖቼ ሆይ ዛሬ ምንድን ነን እኛ? በሰው በስጋ ለባሽ በእግዚአብሔር በማን ነው የታመንክ ያለ? አንቴ አንቺ እምነትሽ ማን ነው? እምነትክ ማን ነው? አንቺም አንቴም ምረጥ ዛሬ በረከት ወይን ብሩክ ወይን መርገም። በቃ ያለምንም ጥያቄ ያለምንም ራእይ ስጋ ለባሽን ክንድ የሚያደርግ በሰው የምታመን እሱ እርጉም ነው ብለዋል እግዚአብሔር። እግዚአብሔር ከመርገም ይጠብቀን። ከበረከት ጋር እግዚአብሔር ያገናኛል። መልካም በመጣ ጊዜ አይም አለ። በጣም ከባድ ነገር ነው። ከመልካም ጋር ይተላለፋል። ለምን ሲባል መልካሙ ጌታ ጋር ስለሌለ እሱን ክንድ ስላላደረገ እሱ እምነት ስላላደረገ ስጋ ለባሽ እንደሱ ያል እንደሱ የወደውን ስጋ ለባሽን ስላመኔ ማለት ነው። ብዙ ጊዜ እምነታችን ስን አንዳንዴ ማለት የራሳችንን ራሱ ኃይላችንን እውቀታችንን ጥበባችንን ብንፈልግ ደግሞ ያለንን የራሳችን የሆነ ነገር ተስፋ የምናደርግ ከሆነ ክንድ የምናደርግ ከሆነ በረከት ሳይሆን መርገም ነው። እዚህ ቃሉ እንደሚናገር ማለት ነው። ቀበኛ ቀምኑቲ ቤጉምሰ ቀምኑቲ ዋን ቀምኑ ይላለን ዋን መጅሩ ላለን እና ይሰጥ አማና እናተይ ዋን ነከሲ ኩማይኔ ደድፒ ዋቀዮ ለሀባርሳ ነው እንጀ ውጆሌ አባርሰ ከሳ ባውድ አዋቀዮ ተመኑ ዳይቹ ዋን ገር ብራድ እንጀ አባርሰ ከም ጌሳ ለባዋቀዮቲ አማኑ
ዋቀዮቲ አማኑራ ለባርሶ ጀላ በሁን እንደንዳም ሰምኒ እስራኤል ዋቀዮ ዋና ማኔቱሬፊ ባላማ ባሩ ጀደደደብ እንዚ አባሩ ባው ዩስ እንደንደው ጋፈቲ ዋቀዮ ነማንቴ ጋፈቲ ዋቀዮ ተቀበልቴ ቀበምቴ ገለ ዋቀዮ ጋሪ ካናፊ አይ ዋቀዮን አማኒኔ ኤበከስ ከጅራን ዋቀዮና ገርጋሩ ዋቀዮን አማና ኤበከስ ጅራጣ ሲኒ ጀነን አምሶ ሲኒ ጣ ነማና ማናቲና ዋቀዮ ነማና ጣ ኩን አንሰቆት ሰዱማቲ ስለትሪማ ሰንቲን ቱካፈሪን ጭፉላ ነማ ኢና ማናቲና ዋቀዮ ነማና ጣ ነማ አማናቹኒ ነምኒ ነማ ማናቱ አባራማ ረጀለ ቢ ዋቀዮ ነምኒ ዋቀዮን አማናቱ ገሩ ኤብፋማ አዳጀለ ከናፊ ኤብፋቦ ተከታታኒፊ ዋቀዮ ነማና ነማና ማናቲና የመጨረሻ መደምደሚያ አድርገ የሚናገረው ማለት ነው። በእግዚአብሔር ታመኑ እንጂ በሰው አትታመኑ። ምክንያቱም እግዚአብሔር በሰው መታመን እርጉም ነው ብለዋል። በእግዚአብሔር የምታመን እምነቱን ግን እግዚአብሔር ያደረገ እሱ ደግሞ ብሩክ ነው ብለዋል። በቃ እኔ በዚህ ሰዓት ማለት ነው አንቴም ወንድሜ ብሩኩን አንቺም እህቴ ብሩክ ታይቱል ወለሰቆ አቲ ኤብፈማታይ አቲ ሰብብም ተይ ወለቲቆ ዋቀዮን አመነቹላ አንጀቹ ከናፊ በእግዚአብሔር በመታመን መባረካ በረከት አለ። በሰው መታመን ግን መርገም ነው። ከዚህ እግዚአብሔር ይጠብቀን፣ ከዚህ እግዚአብሔር ይጠብቃችሁ። እግዚአብሔርን በመታመን ግን የተባረኩ ሰዎች እንድንሆን እግዚአብሔር ያግዘን፣ እግዚአብሔር ጸጋውን ያብዛልን። ለምን መሰላችሁ ወገኖቼ? አንዳንድ ጊዜ ሰው አይኑን ከእግዚአብሔር የሚያነሳ በሚታይ ነገር ብሎ ነው። የሚታይ ነገር አለ አይደለም? ግን እግዚአብሔር እዚህ ጋር የተናገረ የሚመስላችሁ መልካም በመጣ ጊዜ አይም አለ። እግዚአብሔርን ተስፋ ያላደረገ ማለት ነው፣ እግዚአብሔር እያላመነ ማለት ነው። ስለዚህ ከመልካም ጋር የምትተላለፉ ሰዎች ከዛሬው ራሳቸው ፈትሹት። መልካም በመጣ ጊዜ የማይታያቸው ሰዎች፣ መልካም ለመያዝ ታግላችሁ ያልቻላችሁ ሰዎች ከዛሬ ጀምሮ ራሳችሁን ፈትሹት። ራሳችሁ የት እንዳለ ታገኛላችሁ። በሰው ላይ ነው እምነታችሁ፣ በእግዚአብሔር ላይ ነው ያኔ ታገኛላችሁ። ነምኒ ሀራ ዋና ጋር የሙዱፉ አርገቹ ቀበቹ ለጠብዴ ሀረሜ ኦፌኬላል ኦፌኬ ሰከተ ሰገሌ ዋቀየቱ ጀዴ ሰበባ ነማ ፎኒ አማናቴፊ ዋን ጋሪ ጋፈርፉ አርገቹ እንደንደው ጀዴ ቀበቹ እንደንደው ጀዴ እኒ ዋቀየ ነማናቴ ሞማሎ ጀዴ ቢፈማ እጂ ሮውንድ ማ እጀ ቀባት ከናፊ ሀራ ጋጅሬኛ ከኝ ኢላሉ ቀምና አማ ጅሬኛ ከኝ ሰገሌ ከናን ቀበነ ኢላሉ ቀምና ጀቹዳ ዋቀዮ ነ መነቻ ጅረሞ ኦፌ መነቻ ጅረሞ ነማ መነቻ ጅረሞ ማለ መነቻ ጅር ጀብነ ኢሬ ፎኒ ነማ አማነቻ ጅረሞ ኢሬ ዋቀዮ ተማነቻ ጅር ከናፋ ደባፈቹ ቀምና ከገርባፈቹ ቀምና በእግዚአብሔር ክንድ እንታመን። እምነታችንም እግዚአብሔር እናደርግ፣ ያኔ የተባረኩ እንሆናለን። አማንቲ ከኝ ዋቀዮ ጉረና ይሮሰ ወረ ኤብፋ መንታ ነይ ቹዳ ከለኒ ዋቀዮ ከታው ዋቀዮ ጉዳስና አድሱ አስመረቲ ይሮን ከና ቀቡ አማ ሰገለ ይሮት ከና አጥቀቡ አስመረቲ ንጡምራ ኤብፋማ ሰገለ ከና ዋቀዮ ኤባፍ ንፈጎዱ አራጀል ቀበ ዋቀዮ እጀኬኛ ነመራ እጀኬኛ ወንቱ ተራካሴ ኦፊሰርን ዋ እጀሳኑ ፋ እጀኬኛ ነው ፋካው ይሰከላለኑ ይሰከመነኑ ይሰተከይርከኑ ይሰከመነኑ ዋቀዮ ኑፋ ኑና ጎዱ ዋቀዮ እሲኒና ጎዱ ሲና ገርጋሩ ዋቀዮ ገርጋርስ ጉዳራን ዋቀዮ ተአማኑዳ ዋቀዮ ተቃውምተኒ ዋቀዮ ነመንቲ አማነተኒ ከአባተኒ ዋቀዮ ሲና ገርጋሩ ኦቦሌሳ ቦሌቲ ዋቀዮ ሲና ገርጋሩ ዋቀዮ ናና ገርጋሩ ወንድሞቼ እህቶቼ እግዚአብሔርን በመታመን እምነታቸውን እግዚአብሔር በማድረግ እግዚአብሔርን ጠብቁ። እግዚአብሔር የበረከት አምላክ ነው። ስለዚህ ሁልጊዜ አይኖቻችንን በእግዚአብሔር ላይ እናደርግ። አይናችንን ከሰዎች ላይ ከስጋ ለባሽ ላይ እናንሳ። በእግዚአብሔር እንታመን፣ ያኔ ከመልካም ጋር እንገናኛለን። ከመልካም ጋር የሚያገናኝ ማን ነው ብያቸዋለሁ? በእግዚአብሔር በማመን ነው። ዋን ጋር ወጅን ከወል ለማርግስ ኤውን እየደተን ጥሙራ ዋቀዮዳን አማነቹ ዋቀዮቲ አማኑዳ ኤብፈማ ተባረኩ። የዛሬ ያለው መልእክት በዚህ ላይ ጨርሳለሁ። እርጋረቀው ጋር ማረቲን ጥሙራ ጉያብራንጎ ለከረቱ ነጋና ቱራ ኤባፍ ነው ፈተው ዘገደንኩኒ
ለበረከት ይሁንልን ይሄ ቃል ተባረኩ በሰላም ቆዩልን ነገራና ትሯ ኢፕፎማ